ሰላም እንዴት ናችሁ? ውድ የሎሌ ሚዲያ ቤተሰቦች ወይም ደግሞ ተከታዮች፣ ዛሬ ደግሞ የምናየው ስለ ዜዲቲ ባለ አንድ አንቴናዋ ማለት ነው። በፊት ያየናት ዜዲቲ ባለ አንቴና የሌላት ናት። እችኛዋ ግን ባለ አንድ አንቴናውና በድሮ በፊት የነበረችዋ በኢቲሲ ጊዜ ወይም ደግሞ በኢትዮ ቴሌኮም ኮርፖሬሽን ጊዜ የነበረች ናት። ስለዚህ እችን ሞደም ራውተር እንዴት ፓስወርድ እና ዋይፋይ ስሟን እንዴት መቀየር እንዳለብን እናያለን ማለት ነው። እዚህ ጋር እንደምታዩት ያው 300 ይበራሉ፣ ተሻግራ አንድ ትበራለች ማለት ነው። ሌሎች እንዳየናቸው ነው፣ ተመሳሳይ ናቸው። በነገራችን ላይ እዚህ ጋር ኤዲኤስኤል የት ጋር ነው፣ ፓወር የት ጋር ነው፣ ዋይፋይ የሚለውን ነገር የምናየው ማለት ነው። አሁን እዚህ ጋር እነዚህ ነገሮች እናገኛቸዋለን። እዚች ጋር አሁን የምታዩት ደብሊው ላን ናት፣ የዋይፋይ ናት። ያው ቀራርጼ ነው እንጂ እንደበራች ናት። እቺ ቀይ ምልክት ያለችዋ ደግሞ ፓወር ነች። ቢጫ የምትመስለው ደግሞ ኤዲኤስኤል ነች። ቀጥላ ያለችዋ ደግሞ ኢንተርኔት ናት። ከዛ በመሃል ያሉት ላን1፣ ላን2፣ ላን3፣ ላን4 ናቸው ማለት ነው። ስለዚህ ስለ ይሄን ሞደም ዜዲቲ ሞደምን እንዴት አድርገን ነው ፓስወርዱንና ስሙን መቀየር የምንችለው የሚለውን ነገር እናያለን። እቺ ባለ አንድ አንቴናዋ ናት። ብዙ ጊዜ አንዳንድ ቤቶች ጋር ያለችው እንጂ በብዛት እቺ የጠፋች ነው፣ የቆየ ስለሆነች አሁን እየተሸጠች ስላልሆነ ማለት ነው። ስለዚህ ሞደም የምናይ ይሆናል ማለት ነው። እቺ ነች ስሟም ZXV 10W300 ይላል፣ ZTE ይላል ማለት ነው። ስለዚህ ሴቲንግ ኮንፊገር የምናይ ይሆናል ማለት ነው። አሁን እያንዳንዳቸው ማሳያቸው ግልጽ እንዲሆንላችሁ በሚል ነውና ይሄንን በዚህ መልኩ የምናያት ይሆናል ማለት ነው። ስለዚህ ያን ካየን በኋላ ወዴት እንሄዳለን? አሁን ወደ ሴታፑ እንገባለን ማለት። ስለዚህ ወደ እንትኑ እንገባና ወደ ዋይፋይ ሴቲንጉ ገብተን ኮኔክት ማድረጉን ማየት አለብን ማለት ነው። ስለዚህ አሁን እኔ ኤርሚያስ ኤንድ ፋሚሊ የሚል ነው የምቀይረው፣ የዘን ይሆናል ማለት ነው። ስለዚህ እንዴት ፓስወርድ እንደምትቀይሩ በሱ የምናየው ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ሴታፑን ካበራን በኋላ ዋይፋይን ካበራን በኋላ ወዴት እንሄዳለን? ወደ ጎግል ክሮም እንሄዳለን ማለት ነው። ወደ ጎግል ክሮም አሁን እዚህ ጋር እንደምታዩት ኮኔክትድ መሆኑን አይቻለሁ እዚህ ጋር ማለት ነው። ያው ሴቭ ይለዋል። ኖርማሊ ኮኔክትድ ነው፣ ዋይፋይም እንደበራች ናት ማለት ነው። ስለዚህ አሁን ቀጥታ ወዴት እንሄዳለን? እዚህ ጋር ኮኔክት መሆኑ ዋይፋይ ኮኔክት መሆኑን ለማየት ነው ዝም ማሳያችሁ እንጂ እናንተ ጋር ላትገቡ ትችላላችሁ። ምክንያቱም ኦልሬዲ ዋይፋያችሁ ኮኔክት ስለሆነ ማለት ነው። ከዛ ቀጥታ ጉግል ክሮም ላይ እንደተለመደው ገባና ይችን እጽፋለሁ ማለት ነው። 192.168.1 የሚለውን እጽፋለሁ። ከዛ እዚህ ጋር ጎ ስለው ወይም ደግሞ ሰርች ስለው ወደዚህ ወስደናል ማለት ነው። ስለዚህ እዚህ ጋር እንደምታያቸው ይሄው እዛ ሎጊን ራውተሩ ማለት ነው። ስለዚህ እዚህ ጋር ስንገባ ምን እንላለን? ዩዘር ኔሙን አድሚን እንላለን፣ ፓስወርዱንም አድሚን እንላለን ማለት ነው። እነዚህን ከሞላን በኋላ ከዛ ሳይኒን እንላለን ማለት ነው። ስለዚህ ሎጊን እንዳልነው ሳይኒን ስንለው ቀጥታ ወዴት ይወስደናል? እንደዚህ ከፍቶ ያሳየናል ማለት ነው። አያችሁት? እንደዚህ ይከፍትልናል ማለት ነው። እንደዚህ ይከፍትልናል። ከዛኛ እያንዳንዱ የራሱ ስቴፕ አለው። እንዴት ኮንፊገር አለው፣ አይፒ እንዴት እንደሚሞላ፣ ዲኤንኤስ እንዴት እንደሚሞላ፣ ራውተር ሎጊን አድሚን እንዴት እንደሚቀየር፣ ሃይድ እንዴት እንደሚደረግ የራሱ አሰራርም ስላለው አሁን እኔ ግን ስለ ዋይፋይ ስምና ፓስወርድ አቀየር ነው ማለት ነው። ከዛ እዚህ ጋር ከገባን በኋላ የትኛዋን ነው ክሊክ የምናደርጋት? ኢንተርኔት ሴታፕ የምትለዋን ክሊክ አደርጋለሁ ማለት ነው። ኢንተርኔት ሴታፕ ክሊክ አደርግና እቺኛዋን ክሊክ ሳደርግ ወዴት ይወስደኛል ማለት ነው? ወደዚህ ሳይድ ይወስደናል። አያችሁ? አሁን እዚህ ጋር አሁን ወደዚህ ሲወስደን ምንዋን መሰላችሁ እኛ የምንፈልጋት? አሁን ይሄ ኮንፊግሬሽኑ ነው። ኖርማሊ ሌላ ሰው አይፒ እንዳይታይ ነው ይሄን ያጠፋሁትና ስለዚህ አሁን ኢንተርኔት ሴታፕ ስንላት ከስር እንደምታያቸው እነዚህ ነገሮች አሉ። ያያችኋቸው? እነዚህ ነገሮች አሉ። አሁን እኔ የምፈልጋት የትኛዋን ነው? ዋየርለስ የምትለዋን ይሆናል ማለት ነው። ዋየርለስ ሴታፕ የምትለዋን ነው የምፈልጋት ማለት ነው። ስለዚህ አሁን እዚህ ጋር ኢንተርኔት ሴታፕን ክሊክ ካደረኩ በኋላ ሶስት ነገሮች እንደምታያቸው እዚህ ጋር መተውልናል። ያው እንዳሳየዋችሁ ማለት ነው። እነዚህ ነገሮች አሉ። አሁን ኢንተርኔት የምንላት አይፒ ኮንፊገር ለማድረግ ነው። ላን የምንለው ደግሞ ዲኤንኤስን ለመሙላት ነው። እኔ ግን አሁን ዋየርለስ የምትለዋ ላይ ነው ክሊክ ማድረግ። ዋየርለስ የምትለዋን ክሊክ ሳደርግ ከዚህ ከታች ያሉት ይመጡልኛል። አያችኋቸው? አሁን አንዳንዶች ጋር የተለያየ ነው ዋይፋይ ስማቸውና ፓስወርዳቸው የሚቀየር። የዚህኛው ሞደም ግን አንድ ቦታ ላይ ነው ያለው። ይሄው እዚህ ጋር ነው ያሉት እንዳሉ አያችሁት? እዚህ ጋር ነው ያሉት ይሄው። ስለዚህ አሁን እዚህ ጋር ነው የምገባው እኔ። ስለዚህ ዋይፋዩ ስም የትኛው ይሆናል? ይሄ ኤስኤስአይዲ የሚለው ነው። ኤስኤስአይዲ የሚለው ነው። ኤርሚያስ ፋሚሊ ይላል።
ከዛ ፓስወርዱ ደግሞ ይሄ ፕሪሼርድ ኬ የሚለው ማለት ነው። ፕሪሼርድ ኬ የሚለው ይሄ ፓስወርድ ይሄ ማለት ነው። ስለዚህ አሁን እዚህ ጋር ዋይፋይ ስም የዋይፋይ ስም አሁን እዚህ ጋር ኤስኤስአይዲ ብዬ የመረጥኳት አለች። እቺ ኤርሚያስ ኤንድ ፋሚሊ የሚለውን ታጠፉና የራሳችሁን የምትቀይሩት ስም ትሰጡታላችሁ። ከዛ ፓስወርድ ደግሞ እቺ ፕሪሼርድ ኬ የምትላለች። ፕሪሼርድ ኬ ላይ 13 ሴንሴስ ይላል። ስለዚህ ይሄንን ታጠፉና የራሳችሁን ፓስወርድ ትሰጡታላችሁ ማለት ነው። ስለዚህ ከላይ ስም ሰጠን፣ ከታች ደግሞ ፓስወርድ ሰጠን ባንዴ ማለት ነው። የት ጋር ገብተን እዚች ጋር ገብተን ዋየርለስ ሴኩሪቲ ጋር የት ጋር መጀመሪያ ክሊክ አድርገን ኢንተርኔት ሴትአፕ ላይ ክሊክ አድርገን ስለዚህ ይሄን ካደረግን በኋላ ምን እንለዋለን? ሴቭ የምትላለች። ሴቭ የምትለዋን ክሊክ እናደርጋታለን ማለት ነው። እሷን ክሊክ ስናደርጋት ቀጥታ ሴቭ ያደርግና ምን ያደርጋል? ዋይፋያችን ይወጣል ማለት ነው። ስለዚህ ባንዴ ጨረስን። አሁን ሁለቱን ነገር ስምን ማስገባንለት ፓስወርድ ማስገባንለት እንደሌሎቹ አንዴ ይወጣል አንዴ ይገባል ሳይሆን ይሄ አንዴ እንቀይርለታለን አውቶማቲካሊ ይወጣል። ከዛ አዲሱን ስም ምኑን እንነካዋለን ማለት ነው። ሴትአፑ ላይ ገብተን ዋይፋይ ሴቲንጉ ላይ ገብተን ዋይፋይ እናበራለን። ስለዚህ የሰጠነው አዲስ ስም ይመጣልናል። አዲሱ ስም ላይ አውተንቲኬሽን ፕሮብለም ይላል። ያንን ፎርጌት እናደርግና የሰጠነውን አዲሱን ፓስወርድ እናስገባለትና ኮኔክት እንለዋለን። ከዛ ስሩ ይጀምራል ማለት ነው። ስለዚህ ይህን ይመስላል የዜዲቲ ባለ አንድ አንቴናዋ የዋይፋይ ስምና ፓስወርድ አቀያየር ይቻላል። አጭር ነች፣ በጣም ደስ የምትል ነች። ስለዚህ ቀጣይ አሁን ስለ ኢንተር ኮንፊግሬሽን ላሳያለሁ፣ ላኖግ አሳያለሁ፣ ሃይድ እንዴት እንደሚያደርግ፣ እንዴት ቪፒኤሱ እንዴት ማጥፋት እንዳለብን፣ እንዴት ሃይድ ማድረግ እንዳለብን፣ ሬንጁ እንዴት መቀነስ እንዳለብን፣ ስፒዱን በተወሰነ መልኩ እንዴት ማስተካከል እንዳለብን በዚህ መልኩ ምናይ ይሆናል ወደፊት ማለት ነው። አሁን ግን ይሄን ይመስላል ማለት ነው ባጭሯ። ይችን በደንብ አድርጋችሁ በትክክለኛው ከተከተላችኋት ስቴፕ ይሄን ነው የሚመስለው በቃ። ስለዚህ ከዚህ ውጪ ይሄን ቅደም ተከተል ሳትከተሉ ግን ብታበላሹ ሃላፊነቱን ራሳችሁ ነው የምትወስዱ። በዚህ መሰረት ግን ከሄዳችሁ በትክክል መቀየር የምትችሉ ስለሚሆን ማለት ነው። ስለዚህ አሁን ይሄን ካደረጋችሁ ያው እቺ ጥሪ ያለች ስለሆነች እስኪ ራውተር ሎጊን አድሚኑን እንዴት መቀየር እንዳለብን ላሳያችሁ በዚሁ አጋጣሚ ማለት ነው። ሌሎች ጋር ላሳየውም ረዘም ያሉ ስለሆኑ ሌላ ቀረጻ ስለምሰራ። ስለዚህ እቺኛው ሞደም ራውተራችን ግን ሎጊን አሁን ስንገባ ሎጊን ራውተሩ አድሚን ብለን ነው አይደል የገባ ነው። ስለዚህ አንዳንድ ሰው ዋይፋዩን ከሰጠነው በኋላ ፓስወርዱን ካወቀ በኋላ ሲጠቀም ቆይቶ ሎጊን ራውተሩ ላይ ይገባና አድሚን ብሎ ኮመን ስለሆነ የሁሎችን በብዛት ገብቶ ፓስወርዳችን ይቀይርብናል። ስለዚህ እንደዛ እንዳያደርግብን ሎጊን ራውተሩ ላይ እንዴት አድርገን አድሚን መቀየር እንዳለብን እናያለን ማለት ነው። ስለዚህ አሁን እዚህ ጋር የተጋ ክሊክ እናደርጋለን ማለት ነው። ሜንቴናንስ የምትላለች ሜንቴናንስ ላይ ክሊክ ስናደርገው ቀጥታ ምን ይመጣልናል? ይሄ ይመጣልናል ማለት። ስለዚህ ራውተር ሎጊን አድሚን ቼንጅ ማድረግ ይሄ ነው። ስለዚህ ሌላ ሰው ገብቶ የኛን ፓስወርድ ከጨዋታ ውጭ እንዳያወረገ አድሚን እሱ እንዳይቆጣጠርብን እዚህ ገብተን እንቀይራለን ማለት። ስለዚህ የድሮ ዩዘር ኔሙ አድሚን ነው የሚለው። ስለዚህ ዩዘር ኔሙ እንዳለ ነው የሚሆነው። የምንቀይረው ምን ነው? ፓስወርዱን ነው። ስለዚህ ኒው ፓስወርድ ይላል። ስለዚህ እናንተ የምትሰጡትን አዲስ ፓስወርድ ሰጡታላችሁ። ከዛ ኮንፊርም ፓስወርድ ይላል። የሰጣችሁትን አዲሱን ትደግሙታላችሁ። ከዛ ሴቭ ትሉታላችሁ ማለት ነው። ሴቭ ካላችሁት በኋላ መጨረሻ ጋር ምን ያደርጋል? ይሄንን ስትገቡ ሌላ ሰው አያገኘውም። ምክንያቱም አድሚን ብሎ ሲገባ አያስገባውም ስለቀየራችሁት ማለት ነው። ስለዚህ በዚህ መልኩ ራውተር ሎጊኑን አድሚን ቼንጅ ማድረጊውን በዚህ መልኩ መቀየር ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል ጥሪ ያለችው ቀረጻ ማለት ነው። ሎሊ ሚዲያ የሚለውን ሰርች ብታደርጉት ዩቲዩብ ላይ ታገኙታላችሁ። ስለዚህ ሰብስክራይብ እና ሼር ላይክ አድርጉልኝ። የተሻለ ነገር ለኔም ጥንካሬ ይሆናል ማለት ነው። ቀጣይ ደግሞ ሌላ ራውተሮችን ይዤ መጣ ይሆናል ማለት ነው። በነገራችን ላይ ስለ ሞደም ራውተር ስለ ኤዲኤስኤል ሞደም ራውተር ወይም ዋይፋይ ብቻ አይደለም የምናየው፣ ቅድሚያ ይሄ ስለሚሰጠው ነው እንጂ ቀጣይ የተለያዩ ቴክኖሎጂዎችን እያመጣ የተለያዩ ሴታፖችን እያመጣን ሞባይላችን ላይ ብዙ ነገሮች አሉ ማስተካከል ያለብን። ነገር ግን ሳናስተካክላቸው ብዙ ነገሮችን ማግኘት ስንችል ሳናገኛቸው የምንቀረው ነገር አለና እሱን የምናይ ይሆናል ማለት ነው። ዛሬ የነበረን ቆይታ ይሄን ይመስላል ማለት ነው። ይሄን ይመስላል ማለት ነው። ስለዚህ እናንተ ያው ሰብስክራይብ ማድረጋችሁን አትርሱ። ቴሌግራም ግሩፑም ሎሊ ሚዲያ የሚል አለ በአማርኛም በእንግሊዘኛም፣ እሱን ሰርች አድርጋችሁ ጆይን አድርጉ፣ ለሌላም ሰው ሼር አድርጉ። ዩቲዩብ ቻናሉም ሎሊ ሚዲያ የሚል አለ ተመሳሳይ ነው። እሱን ገብታችሁ ደግሞ ሰብስክራይብ አድርጉ ማለት ነው። ዛሬ የነበረን ቆይታ ይሄን ይመስላል። ስለዚህ ሰብስክራይብ እንድታደርጉ በአክብሮት ጠይቃለሁ። መልካም ጊዜ ይሁንላችሁ። ሰናይ ቀን ይሁንላችሁ።